ሻካቡ ሳፒራ ናማሲያ ፖራዲያም ዩ አር ፍሪ ነጻነ ነጻነ ነጻ ነጻ ታንክ ዩ ወይ ኦኬ ምንድነው ታረጋው እሱ ላይ መሰራ ሆነ ነው ቋድማ ሀያት የመጣውን የሚያቃጥልብን ኦኬ ከአያት ነው የመጣው አዎ አሃ ሰባት ቁጥረን ሰባት ተቆጥራችሁ ወደ ኋላ መጣችሁ ምንድነው እሱ ላይ ያላችሁ ከአባትና ከእናቱ ጋር አይተወቁም እስከዛሬ እና አንከራተ ልትከለው ነው የምትፈልገው ለሊት ለሊት እየመጣን ትሉበታላችሁ አሁን ካልተፈታ መቼም አይፈታም ሰባት ወደ ኋላ which means 60 60 እንኳን አመት ቢኖሩ 6 ጊዜ 7 40 420 አመት ላይው ላይ የተቀመጠ 420 አመት የሚያስቆጥር ይሄ ጀነሬሽናል የሚባል ስፒሪት ናቸው እነዚህ ስፒሪቶች በቀላሉ አይደለም የሚወጡት በሻካይና በግሎሪ ኦፍ ጋድ ነው በእግዚአብሔር ክብር ነው አሜን የእግዚአብሔር ክብር ስላለ ነው ዛሬ የተያዙት ታስሯል መንፈሱ እና ለሊት እየመጣችሁ ውትሉታላችሁ ያንቀጠቀጥ እሺ መላሱን ያስበላ እሺ ማኪና ላስበላ ነበር ሶስቴ ያስወደኩ ሶስቴ ሲመጣ እኔ መሰለ ልጅ በቅ ኦኬ 420 አመት ያስቆጥራችሁ ወደ ኋላ ለሊት እንደ አውሬ የምትመጡ ሰውነቱን የምታስበሉት ራሱን የምታስበሉ ማኪና ስር ለመክተት አጀንዳ ያላችሁ ትውልድ እየበላችሁ ያላችሁ ሎኪየር ተአምራት ዛሬ በሚያደርገው በእግዚአብሔር ክብር ፊት ምንም ናችሁ ቀጥ ብለ ቀና በለው ናዝሬቱ ጌታ በኢየሱስም ሊገገውና ፍይ ኢየሱስ ክርስቶስ ናዝ ወንድሜ ከታ ገርን ይመጣው እ ትውልድ አርሲሮ ቤሮ አሪሲሮቤ ነው አሁን ከማጋ መጣህ እዚህ ብቻ ነው የመጣሁት ለብቻ ነው አዎ ማታ ቴሌቪዥን አለኝ ቤቴ አንቴን ቻናል ሳይው እሺ መምጣት መላሰብኩም ነበር ተነስቼ ማሽን አቆሜ መጣሁ ማሽን ላይ ነበር ተቀጥረ የምሰራው ኦኬ ማሽን ላይ እናትህ የት እንዳሉ አባትህ የት እንዳሉ ታውቃለህ እናትህ ጭራሽ አታገኝም ጭራሽ ብለን ብለ ጴንጤ ወለች ወንክ ስትለኝ እሺ እግዚአብሔር የሚበልጥ የለም ያንቺ ይቀርብኩት እና ተውኩት ስራ ምንድነው ማሽን እሺ ለሊት ምንድነው በህይወት የሚመጣው አረ እጠለኛ አላም ስንቴ ወደቆ እዚ ቆም ሰልፍ ራስ አንድ ወድቃለሁ ኦኬ ሰልፍ ላይ ወድቆ ያየው ሰው አለ እዚ ውስጥ አይታዋል የወደቀ ሰው ነበር አንተ አይታል እስቲና የዘር መንዘር ነው አንተ እሺ ወድቆ ነበር አዎ ከኔ ዋላ ነበር ካንተ ዋላ ነበር ወደቀ እንዴት አረጋው እኔ ነኝ አስዋት እንዴት አረጋው ወደቀ በቃ ወደቀ ተንፈራፈረ አዎ መሬት ላይ አዎ እንደነሳሉ ሰውም ከኔ ጋር ተዘቃየ ከወለዱ ከዘመኖች በላች ሰውት በቃ ማን ነው ስሙ ጥሩ ነው ከዛሬ ጀምሮ ጥሩ ነህ ነው ስሙ አዎ ከዛሬ ጀምሮ ለዘላለም የትም ብትሄድ አትወድቅም አሜን መንፈሱ ከላይ ላይ ተመቷል መቀባት ትፈልጋለህ አዎ ጂሰስ ፍሪ ነጻ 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 ነሽ ነጻ ነሽ ምንድን ነው ይሄ እስቲ የፍርድ ቤት አሁ ጠንቋይ ቤት ውስጥ ጅልኝ ብሎ ሰው ሲሰጠኝ ጠንቋይ ቤት የሚበልጣለ ብዬ እጄ እዚህ መጣሁ ጠንቋይ ቤት ይዘሽ ጅልኝ አለ ምን እንደሆነለት ነው ማን ነው እንደዚህ ያለው ሰው በቃ በጠንቋይ ቤት አሸንፎ ሲያቅተው መጨረሻ ላይ አንቺ ምስኪን ምታቂ ጠንቋይ ኃይለኛ ካለ ሲል ኃይለኛ ጠንቋዩ እያሸነፈ ሰውየን አስቸገረው ከዛ በኋላ ሰውየው ደግሞ እስቲ የሚበልጥ ጠንቋይ ጋር ሄጃለ አው እስኪ ምታቂ ያለ ሲለኝ አው በጣም አለ ያለኛ ጠንቋይ አልኩኝና እዚ ነው በያልና ሙስሊም ናቸው እነሱ ግን ምንድን ናቸው እምነታቸው ሙስሊም ናቸው ሙስሊሞች ናቸው ለማይቀበል ስለዚህ ማያቁት ነገር አለ አው ማያቁም ስለማያምኑ አንቺ ምንድን ነው ሃይማኖትሽ እኔ ሙስሊም ነበርኩኝ ክርስቲያን ሆኛለሁ እኔ ስንት ጊዜ ቆይቻለሁ እኔ ግን ላይሽ ላይ ምኮ ነበር አተምኩኝ እኔ ደሞ ጂቫ ኮማራዲያማ እዚ ጠንቋይ የለም የጠንቋይ መንፈስ ይሰበራል አሜን አሜን ጅማናቸው ማን ነው ስማቸው ሳብሪ ይባላል ሳብሪ እና አሁን ቴሌቪዥን አይተው ያቃሉ አይከታተሉም አይተከታተለው በየስ ነግሮ እኔ ፔንቴ ምናምን አልከታተልም ሲለኝ ተው በቃ ካላስ ታዲያ ሁለት ወደውማ ኢየሱስ ክርስቶስ በዚህ ኢየሱስ ክርስቶስ
በዚ ታምራት ያረጋል አሜን እዚ ጠንቋይ የለም ግን የጠንቋይን አንገት የጠንቋይን ጉልበት የሚሰብር የእግዚአብሔር ኃይል አለ አሜን አንተ ስትመጣ ነው መጸልየው አሜን ምልክት እንዲሆነ ጠንቋዮቹ ከዚ በኋላ እግሮቻቸው እጆቻቸው ታስረው ያንተን ከፍታ ያሉ አሜን ስሚኝ መጣሉ ብሎኛል ማነው ስሙ ሳብር ሳብር አዎ ሳብር እኔ ሳካሸነፍኩ ሳብር አብዱል ማነው ሳብር አብዱል ቃድር ሳብር አብዱል ቃድር አዎ ሳብር አብዱል ቃድር አዎ ኢየሱስ ክርስቶስ ጌታ እንደሆነ እንድታቅ አዎ የኛ ጌታ አዳኝ እንደሆነ እንድታቅ አሜን የጠንቋዮችን ኃይል ዘጋው አሁን ቆለፍኩታው አሜን ቆለፍኩታው አሜን በኢየሱስ ስም ታሸንፋለ አሜን ይዘሽው ተመጫለሽ? ይዤ እመጣለሁ። ይመጣል እሱም ደሞ ቀጥታ ይመጣልኛል። አሸንፈና። ኦኬ አንተስ? አንተስ? አንተስ አውሬ? አውሬ? አሃ። እሺ ቀና በል። አውሬዎች ናቸው ዛሬ የተለቀቁት እንዳለ። ሎክ ወደ ውስጥ የገባው መርዝ። ይሄን ማንሳው? ይሄም አውሬ ነው ሌላ አውሬ ነው። ሎክ ይሄ አውሬ ነው። አንሳው ይሄ ቀኝ እጅ ላይ የተደገመ ድግምት ነው አንሳው አውሬው ጎ አ አታመልጥም አራተው ኦኬ ያንተናት ያንተናት አታመልጥም ለምን መሰለ እሺ እሱ አትሆንማ አገልጋይ ነው የምትሆነው አርፉናት አይሆንም እናቷ ነኝ እና ገላታለሁ አትሆንም ምንም ምን አትሆንም አሁን እኔን ስራችን ያጠፋ አሃ ወራ እኔን ተላባከ ኦ ፓርፉናት ትገለኛለች ከለቀቀት አለቀቀት ከለቀቀት ደርሳታለሁ ስንት ሆናችሁ ነው ሰላይ ስንት ሆናችሁ ነው ብዙ ናን ስንት ብዙ ናን ስንት ናችሁ ድግምት ናን ድግምት ብዙ ናን ብዙ ናችሁ ትምርቷን እንቀፍ አገር ነው መታሳድገው አይምሮ አላት አይምሮ አደፈን የታባቷ አሃ ጓደኛ እንዳይወጣላት ማኪናን እናስበላት አሁን አረ በስ ሐሳባችሁ ስሩ አይደለም ልናስበላት ነበር ጓደኛው ጋጣላናት ጓደኛው አገልጋይ ነበር እሱ ስራችን ያፈርሳል ይወዳታል ለዚህም እሱ አንደኛ ማኪናን እናስበላት አሃ ጋዛ እሱ አገልጋይ ስለሆነ ልቡን ልናወርደው ልታወርደው አዎ አይወንለትማ አይወንለትም እሷን ማለቀም አንተማ ተጠንቀቅ አ ዋ እኔ አዎ መጠንቀቅ አለበት ነመጣችሁ? አዎ። ኦኬ ወደዚህ ታዲያ። ኦኬ እሱ ጋር ቆም። አደረ። አምጣው ወደዚህ ነው። ያዙ በደም። ኦኬ አሁን ሰዓት አልቋል። ሰዓት አልቋል። እሷ ወደ ፈራሃው ክብር ትሄዳለች። አንተ ደግሞ ዛሬ ትባረራለህ። እ? አንተም አደርግ ብላ ነው የመጣችሁ። ኦኬ አይገርም? አየር ላይ። አዎ አየር ላይ ከቱም ማረርግ እንት ለቀቃቸው ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።